ሃሎ ሰለሞን ነኝ። አሁን ደግሞ ሪሌሽናል ኦፕሬተርስ ጥቅማቸው እና ምን እንደሚመስሉ አሳያቸዋለሁ ማለት ነው። እንደዛ አንድ ክላስ ክሬት እናድርግ። ኒው ክላስ ላለው በዚህ ላይ ኦፕሬተርስ እና ሜኑ ሊጨምረው አሁን እንዳላለመጻፍ እንትን ልበለው ከፈተልኝ። እዚህ ላይ ሪሌሽናል ኦፕሬተርስ እንትን ልበል። ኦፕሬተርስ አር ኢኳልስ ቱ ሚንስ በቀኝና በግራ በኩል ያለው እኩል ነው ወይ ማለት ነው። ግሬተር ዛን ሚንስ ያው ታውቁታላችሁ፣ ለዛንም ታውቁታላችሁ። ግሬተር ዛን ኦር ኢኳል ቱ ማለት በቀኝ የቀኙ የግራው ቀኙን ይበልጠዋል ወይስ እኩል ይሆናል የሚለውን ለማንጸባረቅ ነው። ለዛን ኦር ኢኳል ቱ እነዚህ ናቸው ሪሌሽናል ኦፕሬተራችን ማለት ነው። እነዚህን ለመጠቀም እስኪ ኢንቲጀር ኤ እንበልና እኩል ይሆናል 100 ልበል። ኢንቲጀር ቢ እኩል ይሆናል ብዬ 200 ልበል እና ከዛ በኋላ አሁን በኦፕሬተር መልኩ ልስራ ማለት ነው። ኦፕሬተሮች እነዚህ ትሩ ኦር ፎልስ ነው የሚመልስላቸው። ትሩ ኦር ፎልስ ብለው ነው የሚመልስላቸው። እና እስኪ ፕሪንት እናርጋቸው ዝም ብለን ሲስተም ዶት አውት ዶት ፕሪንት ኤልን እንበል እና ከዛ በኋላ ኤ ግሬተር ዛን ቢ የሚለውን ፕሪንት እናርጋት። ኤ ቢ ነምበሮችን አብረን ፕሪንት እናርግ፣ ግን ሚኒንግ ፉል ለማድረግ እዚህ ላይ ልጻፍ። ኢዝ ኤ ግሬተር ዛን ቢ ለሚለውን እንጻፋል። ኢዝ ኤ ኢዝ ኤ ያ እየደመርኩ ኮንካትኔት ለማድረግ ነው። ኤ ግሬተር ዛን ኢኳልስ ቱ ቢ የሚለውን ፕሪንት ላርግ መጀመሪያ ሲ ኢኳልስ ቱ ቢ የሚለውን ለማድረግ ከዚህ ላይ ኮንካትኔት ላርግ እና እዚህ ላይ ደግሞ ኢኳልስ ቱ ፕሪንት ላርግ። ስፔሱ ያው ኢኳልስ ቱ ቢ እውነት ነው ወይስ አይደለም ለሚለው መልስ እዚህ ላይ ጠብቃለሁ። ስለዚህ ጥያቄ ምልክት ላድርግ ማለት ነው። ሚኒንግፉል ለማድረግ ነው፣ ሌላ ምን እንዲያምር ለማድረግ ነው። ፕላስ አድርጌ ጥያቄ ምልክትን ፕሪንት ላድርግ ማለት ነው። ከዛ መልሴን ከዚህ ቀጥዬ ላድርግ ማለት ነው። ገብቷቸዋል? ከዛ ከዚህ ቀጥዬ መልሴን ላድርግ ማለት ነው። መልሴን ደግሞ አሁን ክላስ አረግ እና አሁን ኦፕሬተሮች እንዴት እንደሚሰሩ ላሳያቸው። በብራኬት ውስጥ አስቀምጧቸው። በብራኬት ውስጥ ስታስቀምጧቸው ትሩ ኦር ፎልስ ይመልሱላቸዋል ማለት ነው። ስለ ስትጽፉት አሁን ኤ ኢኳልስ ቱ ቢ እንደዚህ ነው የሚጻፉ። ሁለት ዳብል ማድረግ አለባችሁ። ኤ ኢኳልስ ቱ ቢ ካልኩኝ የኤን ቫሊዩ ሰርዝ እና የቢን ቫሊዩ አስቀምጠው ማለት ነው። ከዛ በኋላ ይህኛው ኮምፒውተር ይህኛው ደግሞ ብራኬቱ ደግሞ ምን ያደርጋል? ቫሊዩ ካለው አዎ ቫሊዩ አለው ብሎ ትሩ ይላችኋል ማለት ነው። እንደዛ ነው መዋቅሩ ማለት ነው። ይህኛው ብራኬቱ ምንድነው ትሩ ኦር ፎልስ ይላችኋል ግዴታው ነው። ግን ዝም ብላችሁ ኤ ኢኳልስ ቱ ዜሮ ካላችሁት ቴን ካላችሁት አዎ ቫሊዩ አለው የሚለውን ነው እሱ ኮንሲደር የሚያደርገው በዚህ ጊዜ። ኢኳልስ ቱ ቢ ካላችሁትም የቢን ቫሊዩ ይሰጥና አዎ ኤ ቫሊዩ አለው ይላችኋል። ኮምፔር ለማድረግ ግን ሁለት ኢኳልስ ቱ ነው የሚያስፈልገው ማለት ነው። እና እስችን ራ እናደርጋት እና ውጤቷን አይተን ሌላውን ደግሞ እንቀጥላለን ማለት ነው። እስ ራ ለማድረግ የኔዋ ሁልጊዜ እዚሽ ጋር ሄድ ትንትን ትለኛለሽ። ምክንያቱም ብዙ ፕሮግራም እዚህ ስላለ የተለያዩ ፕሮግራሞች ናቸው እንደ ፓይተን አሉ ምናምን። ኢዝ ቴን ኢኳልስ ቱ ቲዮኒ፣ ይህ ጥያቄ ጽሁፉ ነው። ቴን ከምን መጣች? ከኤ እንዳትረሱ። ቱ ሀንድረድ ከምን መጣች? ከቢ እንዳትረሱ። ኢኳልስ ቱ ከምን መጣች? ኤች ኢኳልስ ቱ ነች እንዳትረሱ። እንዴት አድርጌ አያያዝኳቸው? በፕላስ እንዳትረሱ። ኢዝ ምትለው ከዚህ ላይ መጣለች። እቻቲ በቡን በምን አያያዝኳት? በፕላስ እንዳትረሱ። እዚህ ላይ በፕላስ ጥያቄ ምልክት ላይ ያስኳት ጥያቄ ምልክት መጣሽ ማለት ነው። ስፔሶችን እንዳትረሱ ምክንያቱም በየመካከሉ ስፔስ ስላስቀመጡ።
space raso character nech indad raso na false ale lemon no false yone a equals to b milo malsu false no 100 ka 200 equal sala kone malat na tamasasay ahon ichin nebo mulu copy nergat na paste yaragin lelochin operators si lemetekem enum mok malat no is greater than b lemilo greater than arlo indichar symbol of print mitonar na esh lay greater than naragallem malatno kaza honi is a less than or equal to milon print lemarag equal to sado esh lay less than or equal to kazish lay less than or equal to indi binarago isaral chigre yellebet gen enter or equal to yeah akamamet endezi no less than or equal to magal bat inji equals to less than ndatlu ndeza astrut irari amatal lelaw nan charsut endezi bicha niyacho siran adrega true false true false ndiba at least am don greater sa yeah true false ndiba niyacho si okay no lasi false false he as able to detect true he ይበልጣል አይደል በቃ እንደዚህ ነው መልሱ ማለት ነው የሚከተሉትን የካርት ኦፕሬተሮች try by yourself practice ከማድረግ ወደኋላ አትበሉ ለዛሬ እዚህ ላይ እናቆም አመሰግናለሁ